السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله رياض الصالحين تصنيف الإمام المحدث الفقيه محي الدين يحيى بن شرف النووي رحمه الله تعالى يدقى قوت شفي إمام النووي الله زن الله شو وعن أبي هريرة عبد الرحمن بن صخر رضي الله عنه قال ሰባተኛ ሐዲ ወአን አቢ አቢሁረይረተ ከአባሁረይራ ተይዞ ማን ይባላሉ እብን ሰክሪን የሰረ ልጅ የሆኑት ረላ አን አላ መልካም ሥራቸውን ይውደድላቸው ቃል እንዲህ አሉ አባሁረይራ እንግዲህ በጣም የታወቀው ኩንያቸው ነው ትክክለኛ ስማቸው ማን ነው ይሄው ኢማምነዋዊ ጠቀሱት እዚጋ አብድራሕማን ይባላሉ እብን ሰክር የሰረ ልጅ ናቸው አራ ከነቢዩ ሶሃባዎች በጠቅላላ ማለት ነው በቁጥር አንድነት የነቢዩን ለ አለይ ወሰለም ከሺዎች በላይ የሚቆጠር ሀዲ ለኡመት ልእስላም በማስተላለፍ ቁጥር አንዱን ደረጃ ይይዛሉ ሰባት ሶሃባዎች ከአንድ ሺህ በላይ ሀዲ ለኡመት ልእስላም አስተላልፈዋል ቁጥር አንዳቸው ከአንድ ሺህ አልፎ ሁለት ሶስት ሺ በላይ ሀዲ ያስተላለፉት ማናቸው? አባ አባሁረይራ ናቸው ከዛ በመቀጠል ስድስቱን ደግሞ በዚሁ ልጥቀሳቸው አብደላህ ብን ዑመር የተባሉት ታላቅ ሶሃባ የዑመር ብኑ ልከጣብ ልጅ እሳቸውም እንደዚሁ ከአንድ ሺህ በላይ ሐዲት አስተላልፈዋል የመእመናን እናት ዓኢሻም ከአንድ ሺህ በላይ ሐዲት አስተላልፋለች አብደላህ ብን አባስም የነቢዩ ስለ ላሁ ያጎት ልጅ የሆኑት እሳቸውም ከአንድ ሺህ በላይ ሐዲት አስተላልፈዋል ነቢዩን አስር ዓመት ያገለገሉትም አነስ ብን ማሊክ ከአንድ ሺህ በላይ ሐዲት አስተላልፈዋል ጃቢር ኢብን የተባሉትም ታላቅ ሶሓባ ከአንድ ሺህ በላይ ሀዲ አስተላልፈዋል አቢ ሳዒድ አልኮድሪ የተባሉትም ሶሓባ ከአንድ ሺህ በላይ ሀዲ አስተላልፈዋል ስለዚህ ከአንድ ሺህ በላይ ሀዲ ያስተላለፉት እነዚህ ሰባት ሶሓባዎች ናቸው የሁሉም ቁንጮ ግን በጣም ብዙ ሺህ ሀዲቶችን ያስተላለፈው ማን ነው አባ ሁረይራ በመባል የሚታወቁት በኩንያቸው በትክክለኛ ስማቸው ደግሞ አብድራህማን እብን ሰክር የተባሉት ታላቅ ሶሓባ ናቸው አጠቃላይ ሁሉንም ሶሓባዎች ረዲ አንሁም الله ملكام سراتشو الله يحديث كأبا هريرة يتلال لفنو قال اندها أبا هريرة <designers> قال رسول الله صلى الله عليه وسلم قال <تصال> رسول الله يا الله ملك يكون كون صلى الله عليه وسلم يا الله سلاتنا سلام برسات شوليهون إن الله لا ينظر إلى أجسامكم ولا إلى صوركم إن الله الله لا ينظر أي ملكتم إلى أجسامكم ወደ ሰውነቶቻችሁ እኮ ወደ አካላቶቻችሁ አይመለከትም እገሌ ወፍራም ነው ወይ እገሌ ቀጭን ነው ወይ እገሌ አጭር ነው ወይ እኮ አይልም እንዲህ አርጎ የፈጠረን ራሱ ራሱ ስለሆነ ወላ ኢላስወሪኩም ወደ መልኮቻችሁ ደግሞ አይመለከትም እገሌ አረብ ነው ወይ እገሌ አጀም ነው ወይ እገሌ ጥቁር ነው ወይ እገሌ ቀይ ነው ወይ አፍንጫው ሰልካካ አይኑ እንደዚህ ነው ወይ ብሎ አይመለከትም እንዲህም አርጎ የፈጠረን راسو ولكن ينظر الى قلوبكم واعمالكم رواه مسلم ولكن نجركنكو الله ينظر يملكتال الى قلوبكم ودلبو واعمالكم ودسراو تشاتشو مكو يملكتال لأ. إتشي بتام اما برا ولكن نجركن የንሩ አላ እኮ ይመለከታል ኢላ ቁሉብ ኩም ማለት ወደ ልቦቻችሁ ሲባል ወደ ንያዎቻችሁ ያን ስራ ስትሰሩ ምን አስባችሁ ነ የሠራችሁት በውስጣችሁ የቋጠራችሁት አላህም አላቅ ነው ወይ አላህም መውደድ ነው ወይ ወይንስ የዩልኝ ነው ወይ የስሙልኝ ይሄንን እኮ በጣም ትኩረት የሚሰጥበት ነውእና እናንተም ትኩረት ስጡ ውስጣችሁን አሳምሩ አንድ ወአዕማሊኩም ልባችሁን ብቻ ደግሞ ሳይሆን ተግባራችሁንም እኮ ይመለከታል ከላይ የምትሰሩትን ስለዚህ ሁለት ነገር ይታያል ማለት ነው አላህ ዘንድ አንደኛ በልባችን የምንቋጠረው ንያችን ማለት ነው ኢክላሱ ሁለተኛ ስራውን ደግሞ በምንተገብርበት ወቅት በምን አይነት አፈጻጸም ነው የምንፈጽመው ሁለቱን የያዘ አንድ ምሳሌ ለአንሳ አባ ሁረይራ ነው ይህንንም ሐዲ የዘገበው ነቢዩ ስለ ላሁ ወሰለም ዘንድ አብረን ቁጭ ባልንበት ሰዓት አንድ ግለሰብ መጣ ረክአተይን ሰገደና መቶለሳቸው ለሳቸው ሰላምታ አቀረበላቸው እሳቸው ምን አሉት እሳቸው ምን አሉት ማን ነቢዩ ለ ለ ወሰለም ተነስ ስገድ አልሰገድ ከምን አሉት በአረብኛ ነው ያሉት እንግዲህ አረብ ነው ሰግዷል ያ እንደሱ አሰጋገድ ነገር ግን አሰጋገዱ የነቢዩን አሰጋገድ ስላልመሰለ እሳቸው ምን አሉት ተነስ ስገድ አልሰገድ ከምን ተመለሰ አሁንም ረክዓተይን ሰገደ ምን አሉት እሳቸው ተነስ ስገድ አልሰገድ አሁንም ለሦስተኛ ጊዜ ሰገዳት እሳቸው ምን አሉት ተነስ ስገድ አልሰገድ አሉት ከዛ ምን አላቸው እሱ በእውነት በላኮት ጌታ እምላለው ከዚህ በላይ ይህን ሰላት ማሳመር አልችልም አስተምሩኝ አላቸው ከዚህ ሐዲት ምን ያዝ ንያው እንኳን በውስጡ የቋጠረው ጤነኛ ቢሆንም ንያው ጋር ችግር አልታየም ነቢዩ ስለ ላሁ ወሰለምም የንያ ችግር እንዳለበት አልጠቆሙትም ነገር ግን የአፈጻጸም ችግር እንዳለበት ጠቆሙት ስለዚህ ወደ አፈጻጸም ከመግባታችን በፊት እውቀት ይቀደማል መጀመሪያ በልባችን ውስጥ ለአላህ ሁሉን ነገር ለመስራት ንያችንን ልንቋጠር ይገባል ከሱ በመቀጠል ደግሞ ምን ያስፈልጋል እያንዳንዷ ምንሰራት ስራ ነቢዩ ሰለላሁ ላሁ ወሰለም ባስተማሩት መንገድ ነው ወይ የተሰራው አለበለዚያ ይሄ ሶሃባ በእሳቸው ዘመን ኖሮ የእሳቸውን አሰጋገድ ኮፒ አድርጎ ባለመስገዱ የተነሳ ሶስት ጊዜ ሰገደ አልሰገድ ተባለ ስለዚህ ከኛ ምን ይጠበቃል አስተካክለን ልንሰግድ ይገባል ኢማን አምስት ነገሮችን ይይዛል አንደኛ በቀልብ ይቋጠራል ሁለተኛ በምላስ ይነገራል ሶስተኛ በሰውነት ይተገበራል አራተኛ አላህን በመታዘዝ ይጨምራል አምስተኛ አላህን በማመፅ ይቀንሳል አሁን እዚህ ጋር ወሳኝ ንጥብ ላነሳ ነው ብዙ ሰዎች በምላሳቸው ሰው ያስቀይማሉ ለምሳሌ ዝም ብለው ሰው የሚሳደቡ ሰዎች አሉ ከዛ ሌሎች ሰዎች ደግሞ ጭራሽ ለእነሱ ምን ብለው ይመሰክሩላቸዋል እሱ እኮ አፉ እንጂ ልብ እኮ ንጹህ ነው ይሉላቸዋል ይሄ የተሳሳተ እምነት ነው ነቢዩ ስለ ላሁ ወሰለም ምን ስላሉ ሰውነት ውስጥ አንድ ቁራጭ ስጋ እሷ ስትስተካከል መላው የሰውነት አካል ይስተካከላል እሷ ስትበላሽ መላው የሰውነት አካል ይበላሻል አሉ አንድ ሰው ሰዎችን ሙልጭ አድርጎ አንተ እከካም አንተ ከብት እያለ የሚሳደበው ውስጡ በሽታ ስላለበት እንጂ ውስጡ ችግር ባይኖርበት ኖሮ ሙስሊም ወንድሞቹን በምላሱ አያቆስላቸውም ነበር እምነት እነዚህ አምስት የጠቀስኩላችሁን ነገሮች አያይዞ ነው የሚይዘው ሶስቱ በዋነኛነት ሶስቱን ደግሞ በተገበርን ቁጥር ኢማን ይጨምራል ሶስቱን ባጓደልን ቁጥር ደግሞ ኢማን ይቀንሳል እነማናቸው ናቸው በቀልብ ይቋጠራል በምላስ ይነገራል በሰውነት ይተገበራል ስለዚህ አንድ ሰው ሰውን እየሰደበ ሰውን እየደበደበ እሱ እኮ ምስኪን ነው ሊባል አይገባውም ልቡ ንጹህ ነው ሊባል አይገባውም ሰው ልቡ ንጹህ ከሆነ ከላዩ ነጸብራቁ ይታያል ማለት ነው ልክ እንደዚሁ ሴት ልጅ ሆና ሂጃብ አትለብስም ለምሳሌ እህቴ ሆይ አላህን ፍሪ ስትባል ኢማን እኮ በልብ ነው ትላለች ኢማን በልብ ብቻ አይደለም ይሄው እዚህ ጋር እንደተጠቀሰው በምላስም ይነገራል በሰውነትም ይተገበራል ስለዚህ እምነት እነዚህን ሁሉ ነገሮች ይይዛልና ሙሉ አድርገን ልንይዘው ይገባል ልባችን አላህን በመውደድ ኢስላምን በመውደድ ነቢዩም በመውደድ ሰሃባዎችን በመውደድ አማኞችን በመውደድ ሚወደዱ አምልኮዎችን በመውደድ ከዛስ ከነፍቅና ከምቀኝነት ከሸራሸር ከሆኑ ከወንጀል ነገሮች የጸዳ ልብ ሊኖረን ይገባል ሀዲቱ ሲታይ በጣም አጭር ይመስላል ግን በጣም ትልቁም ነገር የያዘ ነው አላህ የሚመለከተው በልቧቻችን ውስጥ የቋጠርነውን ንያና ምንሰራቸውን ተግባራት ነውና ውስጥ ላያችንን ልናሳምር ይገባል ሌላ ንጥብ ማንሳት መፈልገው ከውጭ ያሉ አካሎቻችን ደግሞ ውስጥ ያለችውን እቺን ልብ ሊያበላሸት ይችላሉ ለምሳሌ የሰው ልጅ አይኑንና ጆሮውን ካልተጠነቀቀ ከባድ አደጋ ውስጥ ይወድቃል በጆሮ ብልግና ሚሰማ ዘፈን የሚሰማ ከሆነ በአይኑ ብልግና ፊልም የሚያይ ከሆነ ምን ያደርጋል ማለት ነው በነዚህ በሰራቸው አካላት ወንጀሎች ልቡን ያጠቁራታል ያበላሻታል ስለዚህ ከነብሰ ጀምሮ ውስጥ እላያችንን በማሳመር ላይ ትኩረት እናድርገ ረዋሁ ሙስሊም ኢማሙ ሙስሊም የዘገቡት ሐዲት ነው ኢንሻ ተዓላ ተላ የዛሬውን በዚህ ጨርሻለው سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك و...